سمير دكتور بركة عبايو بالا ياك منا بالموياني بتروبيكال ميديسين انترناشنال هيلز كيونيفرسيتي اوف لندن بماسترز ديجري تامري تشارشالو ምናን እየሰራው ነበር ግዜዎችን አብቃቅቼ ነው እነዚህን ስኮላርሺፕ ፕሮግራሞች ሲሞላ የነበረው ለዚህም ከኔ በፊት ስኮላርሺፖችን ያገኙትን በቅርብም በሩቅም የማውቃቸው ሰዎች ነበሩና እነዚህ ነገሮችን ሳስብ እነሱ ነበር ያናገርኩት ብዙዎች ስኮላርሺፖች ወጣቱን ያማከሉ ናቸው የራሳቸውም የሆነ የእድሜ ገደብ ይኖራቸዋል አንዳንድ ስኮላርሺፖችና እነዚህ አይነት ነገሮችም መሞከር ይኖርባቸዋል ብዬ መመክረው በወጣትነት ዘመን ቢሆን በጣም የመሳካት እድሉ ከፍተኛ ነው። ጥር ላይ ነበር ኢንተርቪው የመጨረሻ ማሸነፈን የሚገልጸውን ዜና ደግሞ የሰማሁት ሳኔ ላይ ነው ማለት ነው።